انت بابا من هناك نوزي دي تي 73 تي باك كاونو سرا لجمر بيو انت يمج سرا ارا نورمال سرا بقى يمج بقى ياكو ما تشين كسنت ني تعربو كما تو راسو بياز انكون ما تعرفو سوتش علاچو 49 امطاچو لمن تفتنك على جباي مالت سم لا تعرف كبت جرين مشاتو مسلو هنا جباهو سيجمر من هذا كما بباستجنا سوس كانت ربه من عمر 49 كوتينيو تشيلا كلني ناندان تيك توكو تشالو نو يا هولاچونم نا ياجو يا هولاچونم يا هولا ኢትዮጵያ ፊልድ ትናንትና 12 ታክፍሎች ማትሪክ ወጣ ምናም ለሊት ወጣ ምናም ተብሎ በቃ ዋይ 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 ድምጽ ሰማው ማለት ምንድነው ምናንስን ውጤታቸውን ሲነግሩኝ ሆረር እንዴ ከ150 ነው እንዴ ተፈተኑት ነው የሚያስብለው በቃ ምን አይነት ርግማን ነው የተረገማችሁት እኔ ማን ነው የረገማችሁ እንደ ጄነሬሽን ነው የተረገሙት እንደዛ እስር ቤት አስገብተው ፈትነዋቸው ከ980ሺህ 28300% ያለፈው ውሸት መሆን አለበት እንዴ እኛ 950 ምናምን ሹል የት ልንከታቸው ነው سنتو هانجر سنتو تيك توكر سنتو يوتيوبر ليونوش واي عندان دوستن الناس ادغلاچو دي يت لت تارواچو ني يدقوت غرا غبان كو عندو متانا علي 120 متاو كو علي اني ماكو 120 يا تي في بروجرام نو من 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 يت يدوش كويني انديت انديت نارغاچوش اي 12 يا كفل تماريوچو كو تدراجتو زرفا جمرو قالو اندي من قرط ارغواچو نو ميزرفوت ወጤ ዘገየብን ስራም ደግሞ አጣን ነው ሚሉት እነሱማ እንደው ዘበኛ ምናምን አረ እነሱ ኤሌክትሪክ አጥር ማይበግራቸው እናት ይሆ እኔ ጋር ደህና ደህና ሶስት ጥበቃዎች ስለማኖር መቼም አያልፏቸው እኮ እንዴት ቆይ ላሳይሽ ነው አንቺ አውቀሽበታል እናት ይሄንማ ባላየ ነው የሚያልፉት ብርሃኑን ረጋ ደስታፍቱ ዘማናሽ ተማሪ 28 ሺህ ነው ያለፈው አረ ፕራንክ ጀምሯል አረ ቀለዱብ 12 ዓመት የለፋው በትን የለፋው በትን ያንዲ ቀን ፈተና ታለመ ፋዘራውን ቀጥታው ትድርና ገባ ነው ሚለኝ ከ775 ቢመጣስ ቆይ ያናሳ ላይ ተቀጠራል ያለኛ ጎታውን ቢሰማ ምን ሊለኝ ነው ወይኒ ህይወት ይቀጥላል ባክ ግን እንዴት ነው የሚቀጥለው ቴክኒክና ማን እንኳን አልገባም ወይኒ ውጤት እንዴት ነው ሻባቴ 101 አምጥቼ ወደኩማል አድ ያበደ ነው ማን ያበደ ነው ማቴዎስ ማቲ 102 አምጥቶ ወደቀማል አድ ያበደ ነው ማን ያበደ ደጀኒስ ዴጂማ 64 አምጥቶ ወደቀ አረረረረ ያበደ ነው ማን ቆይ ግን አንጂስ እኔ ራሱ 82 አምጥቼ ወደኩት ያበደ ማን በስማ ያበደ ታዲያስ ቅዱስ ቀዳማ 22 አምጥቶ ወደቀ በማረግ በማረግ እንዴት አተመጋበሳለን አዋ በግና አርዳለን እንጋብዘዋለን በቃ እንጨበሳ ያክሎች አሁን ያሉበት ወቅታዊ ሁኔታ እንግዲህ መልካም እድል ብለህ ሳውንድ ማይንድድ ኬሚስትሪ አነባለሁ ፊዚክስ አነባለሁ አስትሮኖሚ አነባለሁ እነዚህ የህዋ ሳይንስ እኔ ባዮሎጂ አጠናለሁ አተን እኔ ሞት ለኔ ስንት ሞት ነው እኔ ጋር የገጠመ አይ ስንት ሞት ነው ያለፍኩት ስንት how many times this come to me and we have take pain each other together ወይ ነው ውጤት ተለቆ እንዳሉ እስኪ አባ እስኪ ውጤት ያለኝ በእናትህ ወይ አባ
ውጤት ያለኝ ውጤታችን ተለቋል። ኦኬ ተፈታይ ነበርሽ? አዎ ተፈታይ ነበርሽ። ያለኝ በእናት እሺ ኮርሽ አንዴ ተነግሪ። እሺ 0893 0893 849